Hi guys, እንደምን ዋላችሁ መሲነኝ ከአፒ ፎር ፒሪቲ ዛሬ አንድ መልእክት አለኝ በጣም አጭር የሆነች ለባሎች የማቀርበው መልእክት ነው ብዙ መባል የሚቻልበትን ቻፕተር ነው ግን የምነካው ግን እኔ ዛሬ አድሬስ ላደርግ የምፈልገው just one particular issue ነው እሱም ወደ ኤፌሶን ሰዎች ምዕራፍ 5 ቁጥር 25 እና 26 ላይ ያለውን ነው ባሎች ሆይ ክርስቶስ ደግሞ ቤተክርስቲያንን እንደወደዳት ሚስቶቻችሁን ውደዱ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተክርስቲያን ለራሱ እንዲያቀርብ ፈለገ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለሷ ራሱን አሳልፎ ሰጠ እድፍ ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስት ትሆን ዘንድ ስለዚህ ማንንም ወንድ እኔ በካውንስሊንግም ሳየው በዚህ ሚኒስትሪ ሳየው ማንንም ወንድ የፊት መጨማደድ እድፍ የሌለባት ሴት ያገባ የለም በዚህ ምድር ላይ ስለዚህ አሁንም ሳይ ይሄን የሚያይ አንድ ባል ካለ እውነተኛውን ነገር ማወቅ ያለበት ሚስቱ እድፍ አለባት የፊት መጨማደድ አለባት ማውራው ስለ ባህሪ ስለ መንፈሳዊ ሌቭል ሊሆን ይችላል መንፈሳዊ መረዳትም ሊሆን ይችላል በተለያየ ሊገለጥ ይችላል ይሄ የፊት መጨማደድና እድፍ የሚለው ነገር እንደገና ደግሞ ካስተዳደግ የመጣ ጥሩ ያልሆኑ ባህሪዎች ያላት የተለያየ ነገር ልትሆን ትችላለችና ባል ወደ ትዳር የሚገባው የፊት መጨማደድ የሌለባት እድፍ የሌለባትን ሴትዮ አገኘኋት አይ ነው ልናገባ ስንል እንደሱ ነው የሚመስለን ሁላችንም ፐርፌክት የሆነ ወንድ አገኘሁኝ በቃ ነው ፐርፌክት የሆነች ሴት አገኘሁኝ ተብሎ ነው የሚገባው ትዳር ውስጥ ግን ትዳር ውስጥ ከገባን በኋላ ደግሞ ያ እውነት እንዳልሆነ ሁላችንም አውቀናል ደርሰንበታል እና ፐርፌክት ሰው ስለሌለ እኛም ፐርፌክት ስላልሆነን ማለት ነው እና ባል ሁሉ የሚያገባት ሴት እድፍ ያለባት የፊት መጨማደድ ያለባት ስለሆነች ባል ወደ ትዳር የሚገባው ታዲያ ትዳር ውስጥ መኖርና ትዳሩን ኢንጆይ ማድረግ የሚችለው ያችን ሚስቱን በመኮነን ሳይሆን ሂጅና ተለውጠሽ ፓስተር እንትና ጋር ሄደሽ ተለውጠሽ ነይ በማለት ሳይሆን እግዚአብሔር ቃል እንደሚለው በቃሉ ያጠባት ይላል ኦኬ እሷን ኢንካሬጅ የሚያደርገውን ነገር እሷን ሊፍት አፕ የሚያደርጋትን ነገር ኦኬ የእሷን ጥሩ ጎኗን ያዘ በዛ ኤሪያ እሷን ሊፍት አፕ በጣም ዲስካሬጅ የሚያደርግ ነገር ሊሆን ይችላል ምክንያቱም እሷም ላትቀበለው ትችላለች እንደዚህ አይነት ፖዚቲቭ የሆነ ነገር ሲናገራት አፕሪሺየትም ላታደርግ ትችላለች እንዲያውም ፑሽ ልታደርገውም ትችላለች ግን ቢሆንም ከእግዚአብሔር ጋር የተጣበቀ ሰው ወደ ክርስቶስ ለመቅረብ የሚሄድ ሰው እሱንም ነገር ትግሉን እየተቀበለ ማለት በእግዚአብሔር ጸጋ እየቻለ ሚስቱን አንድ ነገር ያደርግላታል እሱም ካንደበቱ በሚወጣ ቃል ይቀድሳታል ያነጻታል ምን ለማድረግ የራሱ ላይ ያደርጋት የተወደደች ሚስት ባሏ አፕሪሺየት ያደረጋት ባሏ ኤምብሬስ ያደረጋት ባሏ ፍቅሩን እሷ በመትወደው መንገድ ፍቅሩን የገለጠላት ሚስት ለማንም አትሆንም ለዛው ለባልየው ነው የምትሆነው ፍቅር ላሳያት ኦኬ ለወደዳት አፕሪሺየት ላረጋት በጥሩ ቃሉ በጥሩ የፍቅር ቋንቋው ለተናገራት ባሉ ሚስቱ ትሆንለታል ለራሱ ትሆንለታል እንጂ ለሌላ ወንድ አትሆንም አንዳንድ ጊዜ ካውንስሊንግ ላይ አንዳንድ ባሎች ኮምፕሌን ያደርጋሉ እኔ ሴክስ አታስደስተኝም ሴክስ ፈልግ እሷ እምቢ ትላለች ገብታ ትተኛለች ወይ ልጆቿ ጋር ሄዳ ትተኛለች ብዙ ጊዜ እንደዚህ አይነት ኮምፕሌን አለ ግን አንዳንድ ጊዜ ቻሌንጅ ማድረገው ባሎችን ኦፍ ኮርስ በሚስቶችም ቦታ ችግር ይኖራል ብዬ አስባለሁ ኦፍ ኮርስ ሁላችንም ሰዎች ነው ቅድም እንዳልኩት ግን አንዳንድ ጊዜ ቻሌንጅ ማድረጋቸው አንተ ቦታ ላይ ነህ ወይ ነው እግዚአብሔር የጠራህ ቦታ ላይ ነህ ወይ መቼ ነው ጥሩ ቃል የተናገርካት መቼ ነው በፍቅር የቀረብካት መቼ ነው ፍቅርህን የገለጽክላት አንተ በመትፈልገው መንገድ ሳይሆን እሷ አፕሪሺየት በመታረገው አንዳንድ ሰዎች ይላሉ ነው ያለፈው ጊዜ 5 ሽቶ ገዛሁላት ነው 7 ጫማ ገዛሁላት ይላሉ ግን እሷ አፕሪሺየት የምታረገው የፍቅር ቋንቋ ካልሆነ እሱን መተው አንዳንድ ጊዜ ሚስቶች ምን ይፈልጋሉ በቃ አብረኸኝ ቁጭ በል ወይ አብረኸኝ ፓርክ እንሂድና አብረን እንዋል ወይም አብረን ጂም እንሂድና ስንሰራ እንዋል አላደል for 1 hour ትላለችና እሷን ፍቅርን አንደርስታንድ በመታረገው ቋንቋ አናገርሃታል ወይ ብዬ ጠይቃለሁ ምክንያቱም ለሴት ልጅ ሰውነቷን ኢቭን ለባሏ እንኳን ለመስጠት መፈቀሯን ስታምንና በእርግጥ ወዶኛል ለኔ ኬር አለው ስትል ነው እና ዋና የዛሬ መልእክት እንዳትረሱ
በፍቅር ቃል ማጠብ በፊቷ ላይ ያለ መጨማደድ ማለት የሚያስቸግረው ባህሪዋ ኦኬ ላንተ የማይመቸው በጣም የሚያበሳጭ ባህሪዋ ፊት መጨማደድ ነው እድፍ ነው ስለዚህ እሱን ዋና አጭር መንገድ የፍቅር ቃል በመናገር ማጠብ ነው ካለዛ ግን ትዳርም ሆነ ህይወትም ይመራል Thank you for watching bye bye now